ኢትዮጵያ ሰላም ሚኒስቴር እንግዲህ አቶ ታዬ ባለፈው ከስልጣናቸው ተነስተው ነበር። እሱን ተከትሎ ደግሞ በቤታቸው ብርበራ በተደረገ ሰዓት ብዙ የተለያዩ ቁሳቁሶች ተገኝተዋል በሚል በቁጥጥር ስር መዋላቸውም ተነግሯል ማለት ነው። እንግዲህ ሰላም ቤተሰቦቼ፣ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ እንግዲህ በቀደም አንድ ቪዲዮ ሰርች ነበር። የኢትዮጵያ የሰላም ሚኒስተር አቶ ታዬ በቁጥጥር ስር ውለዋለኝ ተብሏል። ይህም የሆነበት ምክንያት መጀመሪያ ከስልጣናቸው በዶክተር አብይ ተነስተዋል። በቤታቸው በተገኘ የተለያዩ ፍላሾች፣ የተለያዩ ላፕቶፖች፣ የተለያዩ መሳሪያዎች እንደተገኘም በራሱ በፋና ብሮድካስቲንግ ተለቋል ማለት ነው። እንግዲህ ይሄ የሆነበት ምክንያት ባለፈውም እኔም ቪዲዮ ሰርቻለሁ፣ ብዙም አይታችሁታል። ይሄ የሆነበት ምክንያት ኢንተርቪውም ሲደረግ እኔ ከስራ መባረሬ ምንም ያን ያክል አይደለም፣ ለምን እኔ የምሰራውና መንግስት የሚያዘኝ ምንም አይገናኝም፣ የመንግስትን ስቴፕ የመንግስትን መደመር ተቀብዬ በምሰራ ሰዓት በመንግስት የተለያዩ ቃላት የማሞገስ ቃላት ይሰነዘርልኝ ነበር። አሁን ግን ጦርነት ይብቃ ብዬ ስቃወም ከስልጣን ተነስቻለሁ። ይሄ በመሆኑ ደግሞ ምንም ችግር የለውም፣ ደስተኛ ነኝ የሚል መልስ ነው የተሰጠው። እንግዲህ ይሄን ተከትሎ ደግሞ በአማራ ክልል ደግሞ አንድ መግለጫ ዛሬ ተሰጥቷል ማለት ነው። እሱ ምንድን ነው? በአማራ ክልል ለታጣቂ ኃይሎች የሰላም ጥሪ ተላልፏል። ይሄ የሰላም ጥሪ የተላለፈው ደግሞ የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታሁን ዛሬ በሰጡት መግለጫ ባለፉት ወራት የታጠቁ ኃይሎች የጸጥታ ችግርን በመፍጠር በክልሉ ሰብአዊ ቁሳዊ ውድመትን አድርሰዋል ይላል። መንግስት የአስቸኳይ ጊዜ አዋጁን በማወጅ በመከላከያ ሰራዊትና የክልሉ የጸጥታ ኃይሎች በጋራ ባደረጉት ተጋድሎ አሁን ላይ አንጻራዊ ሰላም ማስፈን መቻሉን እየገለጸ በተደረገው ትግልም ታጣቂ ኃይሉ በመንግስትና ሕዝብ ላይ ለማድረስ ያቀደው የጥፋት ሴራ አሁን ላይ እየከሸፈ መምጣቱን አስረግጧል ማለት ነው። የክልሉ መንግስት ከአስቸኳይ ጊዜ አዋጁ ጠቅላይ መምሪያ እዝ ጋር በመነጋገር ተጨማሪ የደም መፍሰስን ለማስቀረትና ሰላም በሰላማዊ በዘላቂነት ለማጽናት እንዲቻል የሰላም እድል እንዲፈጠር ተወስኗል ይላል። በዚህ በህገ ወጥ መንገድ የታጠቁ ኃይሎች በየአካባቢያቸው ለሚገኙ የኮማንድ ፖስት ማስተግበሪያዎችና ለሀገር ሽማግሌዎች እጃቸውን እንዲሰጡ መተላለፉንም አስረድቷል። የዞኑና የወረዳው አመራሮችም በሰላማዊ መንገድ እጃቸውን የሚሰጡ ታጣቂ ኃይሎች በሰላም መቀበል እንዳለባቸው አክብሯል ማለት ነው። የሰላም ጥሪውን ተቀብለው የሚገቡ ኃይሎች እስካሁን በፈጸሙት ወንጀል የማይጠየቁ ሲሆን አስፈላጊውን የተሃድሶ ስልጠና በመውሰድ ወደ መደበኛ ህይወታቸው እንዲመለሱ አስፈላጊውን ትብብር እናደርጋለን ይላል። ይህ ካልሆነ ግን መንግስት ያቀረበውን የሰላም ጥሪ አልቀበልም ብለው በህገ ወጥ ድርጊታቸው በሚቀጥሉ አካላት ላይ የተጀመረው የህግ ማስከበር እርምጃ ተጠናክሮ ይቀጥላል ይላል። ይህ እንግዲህ ምንድን ነው አሁን ሀገራችን ላይ እየታየ ያለው ማለት ነው። ጦርነት አለ። ይህ ጦርነት እንግዲህ አሁን መንግስት ምንድን ነው የአማራ ክልል ያወጣው አዲስ እንትን ምንድን ነው አሁን ላይ እየተታኮሱ ያለው ከመከላከያ ውጭ ማለት ነው። እንግዲህ የታጠቁ ኃይሎች ማለት ከመከላከያ ውጭ እንግዲህ እየገጠሙ ላሉት በሙሉ ለመንግስት እጃቸውን እንዲሰጡ እስካሁን ለፈጸሙት ጥፋት ግን ተጠያቂ አይሆኑም ማለት እዚህ ላይ ትንሽ እንዴት ነው ቀር አይልም። ምክንያቱም እነሱ ናቸው እንዴ ጥፋት ብቻ ያጠፉ። መቼም ሁለት ጦርነት ገጠመ ሲባል ሁለት ግሩፕ ነው። ሁለቱም ግሩፕ ራሱን ለመከላከልም ሆነ ከቤቱም ሲሄድበትም ራሱን ለማዳን ብሎ ይገጥማል። ስለዚህ እስካሁን ባጠፉት ጥፋት ምንም ተጠያቂ አይሆኑም።
ስለዚህ እጃቸውን በሰላም ለመንግስት እንዲሰጡ ጥሪ ተላልፏል። ይህ ካልሆነ ግን የተጀመረውን የህግ ማስከበር ስራ አጠናክረን እንደምንቀጥል እናስረዳለን ይላል። ይሄን የሚለው እንግዲህ በአማራ ክልል አማራን ወክሎ የሚንቀሳቀሰው የመንግስት አካል ማለት ነው። ሲጀመር ጥሪው ጥሩ ነው ከተቀበሉ ማለት ነው። ነገር ግን መጀመሪያ እጃቸውን ስጡ የተባለ መጀመሪያ ይሄ ሁላ ነገር የመጣው በምን ምክንያት ነው ብሎ እኮ ነው ማሰብ ያለብን። ያ ማለት መጀመሪያ መንግስት ይሄን ነገር ሲያመጣ ትጥቅ ያውርዱ ትጥቅ ይፍቱ ማለት አልነበረበትም። በተለይ በአማራ ላይ መጀመር አልነበረባቸውም። ሁሉም የክልሉም የታጠቀ ኃይል ስላለ ይፍታ ከተባለ ሁሉም ነበር የሚፈታ። ስለዚህ መጀመሪያ የአማራ ልዩ ኃይል ክልል ትጥቅ ያውርድ ሲባል ነው ነገሩ የፈረሰ። አሁንም ደግሞ በድርድር በሰላም ሁለቱን አቅርቦ እንትን በማቀራረብ ነው እንጂ ችግሩ መፈታት ያለበት። እጃቸውን የሚሰጡ ከሆነ እጃቸውን ይስጡ፣ እጃቸውን ካልሰጡ ግን የተጀመረው የሰላም ማስከበር ተጠናክሮ ይቀጥላል ማለት አሁንም እንደገና ጦርነት እየታወጀ ነው ማለት ነው። ይሄ መሆን የለበትም። በተለይ በተለይ አማራን ወክሎ ቁጭ ያለው መንግስት ማለት ነው፣ ዶክተር አብይን ሳይሆን በቃ አማራን ወክሎ ቁጭ ያለው መንግስት ቢያንስ እንኳን ዘንድሮ እንደ አማራ ክልሉ ነው የተበደለ የለም። የምር ኢንተርኔት የለ፣ ገበሬው ማዳበሪያ የለው፣ ዝም ብሎ አዝመራ አላዘመረ፣ በጦርነቱ ምክንያት ተሰዶ ነው የሄደ፣ ቤቱ ተዘግቶ ነው ያለ። ይሄ ሁላ ችግር እያለ ይህንን እንኳን በየክልሉ በየቀበሌው ገብቶ እንኳን ህዝቡን አዋይቶ ማስታረቅ ሲገባቸው አሁንም ይሄን ጥሪ ካልተቀበሉ ተጠናክሮ ይቀጥላል ማለት ጦርነት ታወጀ ማለት ነው። እንዲሁ ለገበሬው ሳታዝኑም እንዲህ የምር በአዝመራ ወቅት ምንም ሳይዘራ ተሰዶ ከረመ። አሁን ደግሞ የዘሩትን እንኳን በመሸከፊያቸው ሰዓት ግድ ጦርነት መደገስ የለበትም እንዴ? ለምንድን ነው ግን ይሄ እኛ ክልል ብቻ እንደዚህ የሚሆነው? የእውነት እኔ እዚያ ስለነበርኩ በቃ በአይን የናያየው ማት ሰው ነው ያለቀው፣ ብዙ ሰው ነው የሞተው። ግን ኢንተርኔት ስለሌለ ይህን ያህል ሰው ሞተ አይባልም፣ ይቀበራል ዝም ብሎ። መንግስት ታዲያ አሁን እስከ ጥር ነው አዋጁ ተብሏል። አሁንስ አዋጁ እንዲህ ሊያደርግ ነው ሊያነሳ ነው ወይስ አሁንም ሊያራዝመው ነው? እስከ መቼ ድረስ ነው ህዝቡ ታፍኖ የሚሞተው? ቢያንስ እንኳን አንድ ድሃ በሚችለው አቅም ደውሎ ማግኘት ያለበትን ሰው አግኝቶ ታንፍሶ ንጹህ አየር ታንፍሶ መስራት የሚችለውን ነገር ከእጅ ወዳፍ ሰርቶ እንደ ልቡ ተንቀሳቅሶ ቢገባስ? ኧረ ከባድ ነው የእውነት። እኔ ሀገራችን ላይ ምን እየተካሄደ እንደሆነ ፈጣሪ ነው የሚያውቀው። እና በአቶ ታዬ ላይ ደግሞ የተካሄደው አስባችሁታል? መጀመሪያ ወደ ጽህፈት ቤቱ ሲያመጡት የሰላም ሚኒስቴር ሲያረጉት መጀመሪያ ስራው ምን ነበር? ጥሩ ይሰራል አይሰራም የሚለውን ገምግመው ነው ያስገቡት። አሁን እነሱ ሲያንተን ሲለቅ ስራውን ሲለቅ በቤቱ ተፈትሾ የተገኙ እንደ የመንግስት ሰራተኛ ነው። ምንም ኦሮሞ ቢሆንም ምንም ቢሆንም የፈለገው ብሄር ይሁን የኦነግ ደጋፊ ነው፣ በቤቱ የኦነግ ባንዲራ ተገኘ፣ የተለያዩ መሳሪያዎች ተገኙ። በየትኛውም ክልል በየትኛውም ብሄር አሁን ራሱን ለመከላከል ያልታጠቀ ወይም አንድ ራሱ የሚከላከልበት መሳሪያ የሌለው አይገኝም። በአማራ ክልል ገበሬው አንድ በሬ ቢኖረው እንኳን አንዱን በሬ ሽጦ ለራሱ መሳሪያ ገዝቶ ራሱን የሚከላከል ጎበዝ ነው። ስለዚህ በአንድ የመንግስት ሰራተኛ ይሄን ያህል አራት ላፕቶፖች፣ አንድ መሳሪያ፣ አይፓዶች፣ ምናምን ስልኮች ተገኙበትና ያን ያህል የሚካበድ አይደለም። የሚሰራበትም ሊሆን ይችላል። ምንም እኔ ስለዚህ ጠበቃ እየቆምኩ ሳይሆን አንድ የመንግስት ሰራተኛ እኮ ሲኖር ራሱን ጠብቆ ነው የሚኖረው። ያ ማለት መቼም የመንግስትን ስራ ስለሰራ ብቻ በሰላም እንትን የሚል አይደለም። ስንት የሚወደው በሚሰራው ስራ ስንት የሚቃወመው አለ፣ ስንት የሚደግፈው አለ። ስለዚህ ራሱን ለመጠበቅ ያስፈልገዋል ማለት ነው። 30 ወይ 20 ወይ 10 መሳሪያ ቢገኝ ይሄ ሌላ ነገር ነው ሊባል ይችላል። እኔ ያየሁት ፎቶ ላይ አንድ ነው ያየሁት አንድ። ከዚያ ውጭ ፍላሾች ምናምን ምናምን ነው ያየው። እንግዲህ ፈጣሪ ነው የሚያውቀው። እና ይሄን ተከትሎ እንግዲህ ከስራውም ተባሯል። ከስራውም ሲባረር ሲጠየቅም
ምንም አልመሰለኝም ነው ያለ። ለቢቢሲ ተናግሯል። ለትልልቅ ሚዲያዎች አቅርበውት ነበር። ምንም አልመሰለኝም፣ ምክንያቱም እኔ ጦርነት ይቁም ነው ያልኩ፣ ወደ ሰላም እንመለስ ነው ያልኩ። ይሄን ስላልኩ መንግስት ስልጣኔን ቀማኝ፣ ከስራ ያባረረኝ ብሎ ደብዳቤም እሱ ራሱ ጽፏል። እሱ ደብዳቤ ጽፎለታል። እኔ የመደመርን እሴት ተቀብዬ እሰው ባሉ መስፈርት ስሰራ የማወደስ ቃላት ተሰንዝሮልኛል። አሁን ላይ ግን እኔ ጦርነት በቃ ብዬ ስቆም ደግሞ ከስራ ተባረርኩኝ። ስለዚህ መባረሬ ለበጎ ነው፣ ችግር የለውም። ባለሁበት አላማ ግን ትግሉ ይቀጥላል የሚል መልስ ነው የሰጠ፣ በልበ ሙሉነት ማለት ነው። ስለዚህ አንድ ሰው የሚለካው በሰራው ስራ ልክ ነው። ጦርነት ይቁም ማለቱ ጥፋት አይደለም፣ እንደ ጥፋት መቆጠር የለበትም። ስለዚህ ውድ ቤተሰቦቼ፣ ያም ይሁን ይህ እንግዲህ በሀገራችን ላይ እየተከሰተ ያለው እጅግ በጣም ከባድ ነው። አንድ ደግሞ ያየሁት የዶክተር አብይ የት አካባቢ ነው የተሰራ ጽህፈት ቤት ለግለሰቦች ተሰጠ ይላል። ጥሩ ነው መሰጠቱ ማለት ነው። እንግዲህ በታየ ቤትም የተገኙት ቁሳቁሶችን አይታችኋል። እንደ ስልክ፣ አይፓዶች ምናምን ነው የተገኙ። ያን ያክል መሳሪያን ያላየውም። ስለዚህ ምንም ማለት አይደለም። ቁሳቁሶቹ ተገቢ ካልሆኑ ቢወስዱት፣ እስር ቤት መግባቱ ግን ከባድ ነው። ሲጀመር ግን አማራ ክልል እኮ አሁን ማአት እስረኛ ነው ያለ። ማአት ጋዜጠኞቹ በሙሉ ታስረው ያሉ። አሁን አንድ ሽማግሌ ያለ መቼ የታሰረ እስካሁን አልተፈታም። አሁን ሰውዬ ምን አድርጎ ነው? የእውነት እጅግ በጣም ያሳዝናል። እነ ክርስቲያን ታደለ ታስረው ነው ያሉ። በጣም ብዙ ሰው ታስሮ ነው ያለ። ፈጣሪ ሆይ ግን በቃችሁ የሚለን መቼ እንደሆነ አላውቅም። የሰው ልጅ ሰው ስለሆነ ብቻ እኩል የሚሆንበትን ቀን ያምጣልን። ዘር፣ ሃይማኖት ምናምን ሳይለይ ማለት ነው። የሰው ልጅ ቁሞ ስለሚሄድ ስለሚንቀሳቀስ በቃ ስለሚያስብ ብቻ የሰው ልጅ ሰው በመሆኑ ብቻ እንደ ሰው የሚታይበትን ቀን ያምጣልን ብላችሁ በየሃይማኖታችሁ ጸልዩ። የእውነት ሀገራችን ውስጥ የሚታየው የሚሰማው በጣም ያስጠላል። በጣም ማለት ነው። በቃ ሀገርን ተመሰክር ሌላ ነው። ስለምትከታተሉ አመሰግናለሁ። ለሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።